ሰላም ሰላም ውድ እህቶቼና ወንድሞቼ እንደምን አላችሁ? እንኳን በደህና ወደ ዶክተር ሰላም ታብሩ የጤና መረጃ ቻናል በሰላም መጣችሁ። ዛሬ ጸጉራችንን ጤና የምንጠብቅበትን የምን ጊዜ ምርጥ 10 ምግቦች ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። እስከ ቪዲዮው የመጨረሻ አብራችሁን በመሆን ተከታተሉ። አንደኛ አሳ። ሳልመን አሳና ሰርዲን በጤናማ ኦሜጋ 3 ፋቲ አሲድ የበለጸገ ነው። ሰውነታችን ይህን ጤናማ ቅባት አያመርተውም፣ ስለሆነም ማግኘት የሚችሉት ከሚመገቡት ምግብ ውስጥ ብቻ ነው። ይህ ጤናማ ቅባት ሰውነቱን ከበሽታ ለመከላከል ይረዳል። በተጨማሪም ጸጉር ለማብቀልና አንጸባራቂነቱን እንዲሁም ውፍረቱን ጠብቆ እንዲቆይ ይረዳል። ሁለተኛ እርጎ። እርጎ በፕሮቲን የተሞላ ነው። ጸጉር ደግሞ የሚሰራው በፕሮቲን ነው። እርጎ ጭንቅላታችን ድረስ የደም ዝውውር እንዲኖርና ጸጉር እንዲያድግ የሚያደርግ ቫይታሚን B5 የተባለ ንጥረ ነገርም አለው። ይህ ንጥረ ነገር የጸጉር መሳሳትና መርገፍን ወይም መነቃቀል እንዳይኖር ይረዳል። ቫይታሚን B ብዙ ጊዜ ለጸጉርና የቆዳ መንከባከቢያ ምርቶች ላይ እንደ ግብአትነት ተጽፎ ይታያል። ሶስተኛ ስፒናች ለሚሰባበር ጸጉር። ልክ እንደ ሌሎቹ አረንጓዴ ቅጠላ ቅጠሎች ስፒናችም እጅግ በጣም ብዙ ንጥረ ነገሮችን የያዘ ነው። በጣም ብዙ ቫይታሚን ኤ፣ አይረን፣ ቤታ ካሮቲን፣ ፎሌት እና ቫይታሚን ሲ በውስጡ ይዟል። ይህ ሁሉ ለጤናማ የጸጉር ቆዳ እጅግ የላቀ ሚና ይጫወታል። እነዚህ ንጥረ ነገሮች ጸጉራችሁን የረሰረሰ በማድረግ መሰባበር እንዳይኖር ያደርጋሉ። በነገራችሁ ላይ በዚህ ላይ ለመጨመር የሀበሻ ጎመንም በተመሳሳይ መልኩ የጸጉርን ጤና ለመጠበቅ ተመሳሳይ ሚና ይጫወታል። አራተኛ ዘይቱን፣ የጸጉር መሰባበርን ለመከላከል። ይህ ምርጥ ፍራፍሬ በቫይታሚን ሲ የተሞላ ነው። ጸጉርን ከመሰባበር ይከላከላል። አንድ ኩባያ ዘይቱን 377 ሚሊ ግራም ቫይታሚን ሲ በውስጡ ይዟል። ይህ ደግሞ ሳይንቲስቶች ቢያንስ በቀን ማግኘት አለባችሁ ብለው ከሚመክሩት መጠን በአራት እጥፍ የሚበልጥ ነው። አምስተኛ አይረን የተጨመረበት በፋብሪካ የተቀነባበረ ጥራጥሬ የጸጉር መርገፍን ለመከላከል። በቂ አይረን ለሰውነቱ ካልሰጡት ወደ ጸጉር መርገፍ ያመራል። ነገር ግን ይህ በአይረን የበለጸገ ጥራጥሬ በፓስታ፣ በምስር እንዲሁም በልዩ ልዩ የታሸጉ ጥራጥሬ ውጤቶች ውስጥ ይገኛል። የበሬ ስጋ በተለይ ጉበት በጣም ብዙ አይረን ይይዛል። ሼልፊሽ እና ደማቅ አረንጓዴ ቅጠል ያላቸው አትክልቶች የአይረን ንጥረ ነገር ይይዛሉ። ስድስተኛ የዶሮ ስጋ ለጸጉር ውፍረት። በቂ ፕሮቲን ካላገኛችሁ የጸጉር እድገት ይቆማል። የጸጉር እድገት ይቆምና የሰነበተው ወይም የቆየው ጸጉር መውደቅ ይጀምራል። በዚህ ጊዜ የጸጉር መርገፍ ይከሰታል። ከስጋ በቂ ፕሮቲን ማግኘት እንዲችሉ የዶሮ ስጋ፣ ቀይ የበሬ ስጋና የአሳማ ስጋ አነስተኛ የቅባት ክምችት ስላላቸው እነዚህን ምርጫዎ ያድርጉ። ሰባተኛ ስኳር ድንች የጸጉር መያያዝን ለመከላከል። አንጸባራቂነቱን ያጣ ደረቅ ጸጉር ነው ያለዎት? እንግዲያውስ ለእርሶ ጠቃሚ የሆነ ቤታ ካሮቲን በተባለ ንጥረ ነገር የተሞላው ስኳር ድንች ለእርሶ እጅግ ጠቃሚ ነው። ስኳር ድንች ሲመገቡ ሰውነቶ ይህንን ቤታ ካሮቲን የተባለ ንጥረ ነገር ወደ ቫይታሚን ኤ በመቀየር የደረቀና ምንም ለውጥ የሌለውን ጸጉር ለመንከባከብ ይረዳል። በተጨማሪም በጸጉሮቻችን ስር የሚገኙትን እጢዎች በማነቃቃት ሴበም የተባለ ቅባታማ ፈሳሽ እንዲሰሩ ያደርጋል። ይህም ጸጉርን ከማድረቅ አደጋ ይከላከላል። እንደ ተጨማሪ መረጃ ይህን ቤታ ካሮቲን የተባለ ንጥረ ነገር ከሌሎችም ብርቱካናማ ቀለም ካላቸው አትክልቶች ማለትም እንደ ካሮት፣ ዱባና ማንጎ ውስጥ ያገኟቸዋል። ስምንተኛ ቀረፋ ለደም ዝውውር። ለምሳሌ ኦትስ ሲመገቡ፣ ዳቦ ሲበሉ፣ ቡና ሲጠጡ ትንሽ የቀረፋ ዱቄት በነን ያድርጉበት። ለደም ዝውውርና እጅግ በጣም ተመራጭ ከመሆኑ በላይ ኦክሲጅንና ሌሎች ንጥረ ነገሮችን ወደ ጸጉር ያደርሳል። ዘጠነኛ እንቁላል ለጸጉር እድገት። እንቁላል ሲመገቡ በሰውነት ውስጥ በቂ የሆነ የፕሮቲንና የአይረን መጠን ይሟላል። እንቁላል በቫይታሚን ቢ እና ባዮቲን የበለጸገ ስለሆነ ለጸጉር እድገት ወሳኝ ሚና አለው። በቂ ቫይታሚን ካልወሰድን የጸጉር መርገፍን ያስከትላል። በነገራችሁ ላይ ባዮቲን በቀላሉ ተሰባሪ ጥፍርን ለማከምም ይረዳል። አስረኛ እንጉዳይ ሞላላ ለጸጉር። እንጉዳይ ዚንክ የተባለ ንጥረ ነገርን በብዛት ይይዛል። ዚንክ የተባለው ንጥረ ነገር ከሰውነቶ ሲያንስ የጸጉር መርገፍ ያስከትላል። ይህንን ስል የቅንድብ ጸጉር መርገፍንም ያስከትላል። ጸጉርን የሚሰሩት ሴሎች በዋናነት ዚንክ ንጥረ ነገርን ይጠቀማሉ።
ዚንክን በበሪ ስጋ ሸርጣን በሎብስተርና አይረን ከተጨመረበት በፋብሪካ ከተቀነባበረ ጥራጥሬ ውስጥ ታገኙታላችሁ። እነዚህን በጥናት የተረጋገጠ ለጸጉር ጤንነት ከፍተኛ ሚና የሚጫወቱ የምግብ ዝርዝሮች እንደ አቅምና ፍላጎታችሁ በመመገብ የጸጉራችሁን ውበትና ጤንነት እንድትጠብቁ ጋብዛለሁ። የዛሬውን ቪዲዮዬን በዚህ አብቅቻለሁ። በሌላ ቪዲዮ እስከምንገናኝ በደህና ቆዩን። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ኢትዮጵያና ህዝቦቿን ፈጣሪ ይባርክ።